ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኢትዮጵያ በዘንድሮ የዓለም አትሌቲክስ ሻምፒዮና ድል እየተቀዳጀች ነው። ከዚህ ከፍተኛ ድል ከሚጠበቅበት ውስጥ በአሁኑ ሰዓት ከደቂቃዎች በኋላ የሚካሄደው የወንዶች 5000 ሜትር ሩጫ አንዱ ነው። የእውነቱን ለመናገር ይህ ሩጫ የዓለም አትሌቲክስ ሻምፒዮና ከሚባል የኢትዮጵያውያን ትንቅንቅ ቢባል ይቀላል። ለምን? ከምድብ አንድ ሰለሞን ባረጋ ሶስተኛ ወጥቶ አልፏል። ሌላኛው ጥላሁን ኃይሌ ወደ ምድቡ ያለፈ ነው። ዮሚፍ ቀጀልቻ እና ሙክታር ኢድሪስ አሉ። እነዚህ እንግዲህ የኢትዮጵያውያን ትንቅንቅ እርግጠኝነት ሜዳሊያ ዝርዝር ውስጥ እንደምንገባ መናገር ይቻላል። አድዋ ሚዲያ ለመሆኑ እነዚህ አራት ዝነኞች እነማን ናቸው? ታሪካቸው ምን ይመስላል? የሚለውን በሚገርም መረጃ አጅቦ ለእናንተ ይነግራቸዋል። የእያንዳንዳቸውን ታሪክ ለመጀመር ከሰለሞን ባረጋ እንጀምር። ሙሉ ስሙ ሰለሞን ባረጋ ሽርተጋ ይባላል። የረጅም ርቀት ሯጭ ነው። ሰለሞን ባረጋ በ 2020 የቶኪዮ ኦሎምፒክ በ10 ሺህ ሜትሮች የወርቅ ሜዳሊያ፣ በ2019 የዶሃ የዓለም ሻምፒዮና የብር 5000 ሜትር አሸንፏል። ሰለሞን የሁለት ጊዜ 3000 ሜትር የዓለም የቤት ውስጥ ሻምፒዮና ሜዳሊያ ተሸላሚ ሲሆን በ2018 ብር የወሰደና በ2022 የወርቅ ባለቤት ነው። በ2016 የዓለም ከ20 በታች ሻምፒዮና 5000 ሜትር እና በ2017 የዓለም ከ18 ዓመት በታች ሻምፒዮና 3000 ሜትር የወርቅ ሜዳሊያዎችን ማሸነፍ የቻለ ፈጣን አትሌት ነው። ሰለሞን በ2017 በለንደን በተካሄደው የዓለም ሻምፒዮና ኢትዮጵያን በመወከል በ5000 ሜትር ለፍጻሜው ቢያልፍም በዛው ትልል ሳይቀነው አምስተኛ ሆኖ አጠናቋል። የ2016 የዓለም ከ20 ዓመት በታች ሻምፒዮና በባይጎስ ፖላንድ አንደኛ ወጥቷል። በ5000 ሜትር የ2017 የአፍሪካ ከ20 በታች ሻምፒዮና ከአልጄሪያ በተካሄደበት ወቅት አንደኛ፣ የዓለም ከ18 ዓመት በታች ሻምፒዮና ኬንያ ናይሮቢ በ3000 ሜትር አንደኛ፣ የዓለም ሻምፒዮና ለንደን ዩናይትድ ኪንግደም በ5000 ሜትር አምስተኛ፣ የ2018 የዓለም የቤት ውስጥ ሻምፒዮና በርሚንግሃም ዩናይትድ ኪንግደም በ3000 ሜትር ሁለተኛ፣ የአፍሪካ ሻምፒዮና ናይጄሪያ ሳባ ላይ አራተኛ በ5000 ሜትር ወጥቷል። የ2019 የዓለም ሻምፒዮና ኳታር ዱሃ ሁለተኛ በ5000 ሜትር፣ የ2021 ኦሎምፒክ ጨዋታዎች ቶኪዮ ጃፓን አንደኛ በ10000 ሜትር፣ የ2022 የዓለም የቤት ውስጥ ሻምፒዮና ቤልግሬድ ሰርቢያ አንደኛ በ10000 ሜትር ወጥቷል። ሰለሞን ባረጋ ከሰለሞን ባረጋ ጋር እና ከሌሎች የዓለም አትሌቶች ጋር የሚተናነቀው ሌላኛው ድንቅ አትሌት ሙክታር ኢድሪስ ነው። ሙክታር በአውሮፓውያን አቆጣጠር ጥር 14 1994 የተወለደው በትራክና አገር አቋራጭ ውድድር የሚወዳደር ኢትዮጵያዊ ፕሮፌሽናል የረጅም ርቀት ሯጭ ነው። ሙክታር በ2011 የመጀመሪያ ኢንተርናሽናል ጨዋታውን አድርጓል። በአውሮፓውያን አቆጣጠር በወቅቱ የዓለም ሀገር አቋራጭ ሻምፒዮና የቡድኑ የብር ሜዳሊያ በመጋራት በወጣቶች ውድድር ሰባተኛ ደረጃን አግኝቷል። ለ2011 የአፍሪካ ታዳጊዎች አትሌት ሻምፒዮና በ28 ደቂቃ ከ44 ሰከንድ ከ95 ማይክሮ ሰከንድ በመግባት በ10 ሺህ ሜትር አራተኛ ሆኖ አጠናቋል። በ2012 በሁለት ታዋቂ ድሎች የራሱን መገለጫ ማሳደግ ጀመረ። በመጀመሪያ ኬንያ ተጋጣሚዎችን በማሸነፍ በ2012 የአፍሪካ ሀገር አቋራጭ ሻምፒዮና፣ ከዚያም በ2012 የዓለም ወጣቶች አትሌት ሻምፒዮና የ5000 ሜትር የወርቅ ሜዳሊያ ወስዷል። ሙክታር ኢድሪስ በዚያው ዓመት በ5000 ሜትር የኢትዮጵያ ብሔራዊ ማዕረግ በርካታ የተቋሙ ሯጮች በሌሉበት አንደኛ ወጥቷል። በሜቲንግሊን ሜትሮል ርቀቱን አሸንፎ በዳይመንድ ሊግ መጀመሪያ ጊዜ ተወዳድሮ በፓሪስ ምርጥ ሆኖ ተገኝቷል። በዓመቱ መገባደጃ አካባቢ በጣሊያን የመንገድ ዳር ውድድር በድል በማሸነፍ ታሪክ መጻፍ ችሏል። በ2013 የነሐስ ሜዳሊያ አስመዝግቧል። በዓመቱም በጎዳና ላይ ውድድር ማሸነፍ ችሏል። ሙክታር ኢድሪስ በስዊድን ስቶክሆልም በ2013 በዓለም ላይ እጅግ ፈጣኑ ሰዓት ማስመዝገብ ችሏል። እንደ አውሮፓውያን አቆጣጠር በ2017 በለንደን የዓለም አትሌቲክስ ሻምፒዮና የ5000 ሜትር ሩጫውን ሞፋራህን በማሸነፍ በዓለም ሻምፒዮና የመጨረሻውን የትራክ ውድድር አሸንፏል። የወርቅ ሜዳሊያ ለኢትዮጵያ በለንደን 2017 ሁለተኛው ደረጃን በማስመዝገብ በዕለቱ በአራተኛ ደረጃ ላይ እንድትቀመጥ ረድቷታል። በአውሮፓ አቆጣጠር በ2019 የዓለም አትሌቲክስ ሻምፒዮና በ5000 ሜትር ውድድር አንደኛ የወጣ አትሌት ነው። ሙክታር ኢድሪስ ምርጥ ጊዜ የሚባሉት በ3000 ሜትር በ7 ደቂቃ የገባበት፣ በ5000 ሜትር በ12 ደቂቃ ከ54 ሰከንድ የገባበት፣ በ10000 ሜትር በ27 ደቂቃ ከ17 ሰከንድ የገባበት፣ የ10 ኪሎ ሜትር ውድድር 27 ደቂቃ የገባበት ናቸው።
የሙክታር እድሪስ ዋና ዋና ተሳትፎችና ውድድሮች የሚከተሉት ናቸው። የ2013 የዓለም ሻምፒዮና ሞስኮ ሩሲያ 7ኛ፣ በ5000 ሜትር የ2015 የዓለም ሻምፒዮና ቤጂንግ ቻይና 10ኛ፣ በ10000 ሜትር 2016 ኦሎምፒክ ጨዋታዎች ሪዮ ዴ ጄኔሮ ብራዚል 5000 ሜትር የ2017 የዓለም ሻምፒዮና ለንደን ዩናይትድ ኪንግደም 1ኛ፣ ቀደም ሲል እንደነገርኳቸው የ2019 የዓለም ሻምፒዮና ዶሃ ኳታር በ5000 ሜትር 1ኛ፣ በ2020 ኔዘርላንድ 5ኛ በ5000 ሜትር ነው። በ5000 ሜትር የወጣ ድንቅ አትሌት ነው ሙክታር እድሪስ። ሶስተኛውና የኢትዮጵያ አትሌት ዮሚፍ ቀጀልቻ አቶምሳ ነው። የተወለደው ኢያ በ1997 ነው። ይህም ዮሚፍ ቀጀልቻ የረጅም ርቀት ሯጭ ነው። በ2019 በኳታር ዱሃ በተካሄደ የዓለም አትሌት ሻምፒዮና በወንዶች 10000 ሜትር የብር ሜዳሊያ አሸንፏል። እሱም በማይል የአሁኑ የዓለም ቤት ውስጥ ሪከርድ ባለቤት ነው። በአሁኑ ጊዜ የዓለም የቤት ውስጥ ሩጫ ሪከርድ ባለቤት ነው። ዓለም አቀፍ ውድድሮቹም የ2013 የዓለም ወጣቶች ሻምፒዮና ዶኔስክ ዩክሬን 1ኛ፣ በ3000 ሜትር 2014 የአፍሪካ ወጣቶች ጨዋታ ጋቦሮኒ ቦትስዋና 1ኛ፣ በ3000 ሜትር የዓለም ወጣቶች ሻምፒዮና ዩጂን ዩናይትድ ስቴትስ 1ኛ፣ በ5000 ሜትር የወጣቶች ኦሎምፒክ ጨዋታዎች ቻይና 1ኛ፣ በ3000 ሜትር የ2015 የአፍሪካ ታዳጊዎች ሻምፒዮና አዲስ አበባ በ5000 ሜትር 1ኛ፣ የዓለም ሻምፒዮና ቤጂንግ 4ኛ ቻይና በ5000 ሜትር የ2016 የዓለም የቤት ውስጥ ሻምፒዮና ፖርትላንድ ዩናይትድ ስቴትስ 1ኛ፣ የ2017 የዓለም ሻምፒዮና ለንደን ዩናይትድ ኪንግደም 4ኛ በ5000 ሜትር፣ የ2018 የዓለም ቤት ውስጥ ሻምፒዮና በርሚንግሃም ዩናይትድ ኪንግደም 1ኛ በ3000 ሜትር፣ የ2019 የዓለም ሻምፒዮና ዶሃ ኳታር 2ኛ በ10000 ሜትር፣ የ2021 ኦሎምፒክ ጨዋታዎች ቶኪዮ ጃፓን 8ኛ በ10000 ሜትር መውጣት የቻለ ጽናትና የረጅም ጊዜ ተሳትፎ ያለው አትሌት። ሌላኛው ዮሚፍ ቀጀልቻ በ5000 ሜትር ሜዳሊያ ውስጥ ይገባል ተብሎ ይጠበቃል። አራተኛውና ቀላልኝ ግምት የማይሰጠው ጥላሁን ኃይሌ በቀለ ነው። ጥላሁን ኃይሌ በቀለ ግንቦት 13 ቀን 1999 ዓ.ም የተወለደ ነው። በ5000 ሜትሮች እየተካነ የረጅም ርቀት ሯጭ ኢትዮጵያዊ ነው። በጉራጌ ዞን ከገጠር አርሶ አደር ቤተሰቦች የተወለደው ጥላሁን የሁለተኛ ደረጃ ውድድር ላይ በመሳተፍ የመሮጥ ፍላጎት አለው። በ2018 ከአሰልጣኝ አሰፋ ጋዲሳ ጋር የተቀላቀለ ሲሆን በ2017 የኢትዮጵያ አትሌት ሻምፒዮና በ5000 ሜትር ይህ ተሳትፎ አሸንፏል። በተለያዩ የዓለም አቀፍ ውድድሮች መሳተፍ ችሏል። የ2018 የዓለም ከያታ ሻምፒዮና ፊንላንድ 5ኛ ወጥቷል በ5000 ሜትር። የ2019 የዓለም ሻምፒዮና ዶሃ ኳታር በ5000 ሜትር 4ኛ ወጥቷል። በዚህ ወቅት የገባው 13 ደቂቃ ነው። ይህን ከግምት ሲገቡ ኢትዮጵያውያን አትሌቶች በዛሬው ዕለት ከባድ ፉክክር በማድረግ ዋንጫ ውስጥ ይገባሉ ተብሎ ይታሰባል። እኔም እየሰራው በነበረበት ሰዓት ኢትዮጵያ አሁንም ድረስ ከዓለም ላይ በጥሩ ደረጃ ተፎካካሪ አሜሪካን ቀጥላ በሁለተኛ ደረጃ ነች። ምናልባት እንግዲህ ይህንን ውድድር የምታሸንፍ ከሆነና እኔ ድንቅ አትሌቶች ተጨማሪ ሜዳሊያዎችን ሊያስገኙ ከቻሉ ኢትዮጵያ ደረጃዋን አስጠብቃ የዓለም አትሌቲክስ ሻምፒዮና የኦሪገን አሜሪካ የ2020 ሻምፒዮና ይጠናቀቃል ማለት ነው። እናንተስ እስኪ ምን ታስባላችሁ? ከልጆቹ ታሪክ በመነሳት ምን ትላላችሁ? ግምቱን ለማን ትሰጣላችሁ? ኢትዮጵያ ስንተኛ ሆና የምትጨርስ ይመስላችኋል? በተለይ ከወንዶች በማጣሪያ ከታየው አንጻር ሰለሞን ባረጋ ማጣሪያውን ሶስተኛ ነው የወጣው በ13 ደቂቃ። ጥላሁን ኃይሌ ሰባተኛ ነው የወጣው እሱም በ13 ደቂቃ ከምድብ አንድ ምድብ ሁለት ላይ። ዮሚፍ ቀጀልቻ አራተኛ ነው የወጣው በ13 ደቂቃ። ሙክታር እድሪስ በ13 ከ21 ከዚሁ ምድብ በተሻለ ሰዓት ማለፍ የቻሉ ናቸው። ለማንኛውም ማናቸውም የሚያሸንፉ ማን ድሉ ለኢትዮጵያ ነው። ኢትዮጵያ እንድታሸንፍና ዳግም ሰንደቋ ከፍ እንዲል ምኞታችን ነው። መልካም ድል ለኢትዮጵያ አትሌቶች። መልካም ጊዜ።